ولكن يجب ان يكون هناك ባለፈው ሳምንት ቀዳሜ መቀሌን ጥሎ የወጣው የህዋት ቡድን ከመቀሌ 50 ኪሎ ሜትር ርቀት ላይ ከመትገኘው ሀገረ ሰላም መሸሸጉ ሲነገር ቆይቷል። በሳምንቱ አጋማሽ በሀገረ ሰላም የተመታው የህዋት ቡድን ወደ ወርቃምባ መሸሹን ለመገናኛ ብዙሃን የገለጹት የሶስተኛ ክፍለ ጦር አዛዥ ኮሎኔል ሻምበል በየነ ናቸው። ሀገረ ሰላም ላይ ከመከላከያ ሰራዊቱ ጋር የገጠሙት የህዋት ኃይሎች በቀድሞ የመከላከያ ጀነራሎች የሚመሩ እንደነበርም ገልጿል። በሳምንቱ መጨረሻ ወደ ወርቃምባ መሻቸውንም አስታውቀዋል። ዘይቶ የወጡ ሪፖርቶች ከወርቃምባም በመሸሽ መበተናቸውን እየገለጹ ሲሆን በከፊል የተያዙ መኖራቸውም ተሰምቷል። ዛሬ እሁድ የተያዙ የህዋት መሪዎች መኖራቸው ቢገለጽም ኢሳት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማራገጥ አልቻለም። የበንዲን ዳልም የመቀሌን መያዝ ከተሎ ወደዚያው የተጓዘው የፌደራል ፖሊስ የተፈላጊ ባለስልጣናትን ቤት ላይ ብርበራ ማድረጉ ተመልክቷል። በብርበራው መሳሪያዎችና ሌላ ቁሳቁሶችም ተይዘዋል። የትግራይ ክልል ርዕሰ ከተማ መቀሌ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መግባቷን ተከትሎ የትግራይ ክልል የጊዜያዊ አስተዳደር በቅርቡ በመቀሌ ስራውን እንደሚጀምር ተመልክቷል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በተገኙበት በሽራሮ ከተማ አዲስ አስተዳደር ተሰይሟል። ለሽራሮ ከተማ ከንቲባና ምክትል ከንቲባ እንዲሁም የአቅም ግንባታ ቢሮ ኃላፊ የተመረጠ ሲሆን በሌሎች የስልጣን እርከኖችም ላይ ጊዜያዊ አስተዳደር እንደሚሰየም ተመልክቷል። የትግራይ ክልል አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለኢሳት እንደገለጹት በአክሱምና አድዋ እንዲሁም በመቀሌ የፈረሱ አስተዳደሮችን መልሶ የማቋቋም ስራ ይቀጥላል። ለዝርዝሩ መሳይ መኮንን። አሁን ያው ለመጀመሪያ ጊዜ በሽሬ ነው ጀመርነው እና ህዝቡን አወያየን። ያው ህዝቡን ሰብስበነው አወያይተን የቀበሌው ተወካዮች ህዝቡ እንዲመርጥ አደረግን። 20 ሰዎች እንዲወክል እዛ እነዚህ ተወካዮች ወደ ወረዳ መጥተው እነሱ ደግሞ 5-5 ሰው ለወረዳ እንደ ምክር ቤት ያው ምክር ቤት ስለሌለ ያው ሰዎቹ ስለሌሉ በፊት የነበሩ ሰዎች አልተገኙም። እሱ ነበር ሀሳባችን። ስላልተገኙ ህዝቡም ስላልፈለገ አዲስ መምረጥ ስለፈለገ ከሀያዎቹ 5-5 መርጦ 25 በወረዳ ይሄን በምክር ቤት ሆነው እንዲያገለግሉ በቃ በጣም ዲሞክራሲያዊ በሆነ መንገድ በጣም ክርክር ያለበት ራሱ ነው የመረጠው አመራሩ ማለት ነው። ስለዚህ ከእነዚህ 25 የወረዳ ምክር ቤት ደግሞ ያው የከተማ ማለት ነው 5 የካቢኔ አባላት መረጡ። ከንቲባ፣ ምክትል ከንቲባ እያለ እዛ ውስጥ የወረዳው የሚመሩ ማለት ነው ጎርንትኖቹ ተመርተው እሱን ጨረስን ማለት ነው። ከዛ ደግሞ በተዋረድ የየቀበሌው ተመሳሳይ 5-5 የስራ የሚያስፈጽሙ ኤግዚክቲቭ ማለት ነው መርጠው ቀበሌዎቹም ተጠዱ። ተወሰንም ከወጣቶች ጋር እንደዚሁ ዲስከሽን አድርገናል። በአጠቃላይ አሁን ከተማው እንቅስቃሴ የጀመረ ነው። ይህን ከካረግን በኋላ ህዝቡን ከሰማ በኋላ ወደ መደበኛው ስራ እንቅስቃሴ ጀምረዋል። ዶክተር ሙሉ በሌሎች አካባቢዎችስ ምን እንቅስቃሴዎች እያደረጋችሁ ነው? ጊዜያዊ አስተዳደር ለመመስረት የጀመራችኋቸው ወይም ያቀዳችኋቸው ነገሮች አሉ? ሁሉም ቦታ እንደሳለን። አሁን ምንድን ነው ያው አክሱምም እንደዚሁ አንድ ቲም ልከን እየሰራ ነው ያለው። አክሱም ተመሳሳይ ማለት ነው እና እንዲሁ ያ ቲም ወደ እንደዚህ አድዋ እያለ ይቀጥላል። ግን አሁን ያው መቀሌ ነጻ ስለወጣ እኛ መቀሌ ሄደን ነው ከዛ እንጀምራለን። አሁን በክልሉ ነው የምንጀምረው። ያው ከብሬ ዋቅረን ወደ ሌሎች አሁን እንሄዳለን ማለት ነው። ዶክተር ሙሉ እንደው በአጠቃላይ የህብረተሰቡን እንዴት አገኛችሁት? እንግዲህ ለዘመናት በህወሓት አስተዳደር ስር የነበረ ነው። አሁን ገና በነጻ በወጡ አካባቢዎች እየተንቀሳቀሳችሁ ነው እና የህዝቡ ስሜት ምን ይመስላል? ከዛ ስሜት ውስጥ አልወጣም ብዙ ነገሮች ውዥንብር ውስጥ ሊሆን ይችላል እና እንደው አወያይታችኋል እና ቢያንስ የሽሬን አካባቢ ነዋሪዎች ምንድን ነው የህዝቡ ስሜት እንዴት አገኛችሁት? ማለት ህዝቡ በዚህ በተፈጠረው ችግር ምክንያት ተጎጂ ሆነዋል። እንደምታውቀው የዕለት ተዕለት እንቅስቃሴው ተገተዋል። የኑሮ ሁኔታ አለ፣ አቅርቦት ችግር አለ፣ መብራት የለም፣ ቴሌኮም የለም እና ይህን የተፈጠረው ችግር ለህዝቡ ነው በህዝቡ ላይ ነው እንግዲህ ጫና ያፈጠረው። እንደምትምገቡ በአጠቃላይ በተለይ በመከላከያ ኃይል ደረሰው ጥቃት ህዝቡ በጣም ነው የሚቃወሙ። ሲያውቀው ነው የሚያውቀው ነገር የለም ህዝቡ ይህን ሁኔታ እንደሚፈጠር ምን እንደሚሆን በቂ ኢንፎርሜሽንም አልነበረውም። ይህም ሲያደርጉ አመራሩ ብቻ ነው ይህን ችግር የፈጠረው።
لذي بوي تاچين لاي نگر يذي هو تامر رچي فترو چگر يده يدو حزبون نگوداو يهدمو هي هو تامر ر لحزبو دنتان دليلو يه مگوات رسنال مكنياتوم ندمتاكو اون يهن چگري فتروت حزبو يرشا بتلي كبريو يهن اهل بيسوسبت گوزي نبر بامبتا چگر درسبتنا يه هولو چگر بالنت هوليتا نو يه چگر تچما ليلا چگري فترو تلك چگرنا بذي گودالا يهزبو دبرنگاتين ناو يه نگر بتلي مكلاكي هل ندزي ماتكات አሁን በደንብ ስሙ ስናረግ ያው ግድ ስለሆነ ይህን ያለ ፍላጎቱ መሆኑ ነው እንግዲህ የተገረዘው ነው። ስለዚህ አሁን የሚፈልገው ህዝብ ሰላም ነው። ቶሎ ብሎ መንግስት እነዚህ ባንክ፣ የመብራት፣ የቴሌኮም አጠቃላይ ስራዎች እንዲጀምሩ ይፈልጋል እና ወደ ነበረው ህይወት እንዲመለስ ይፈልጋል። ያው ለእኛም ይሄ ነው ትልቁ ጥያቄ። ቶሎ ብለን በተለይ አንዳንድ አካባቢዎች መንግስት ቶሎ ብሎ አንዳንድ ክፍት የሆኑ ቦታዎች አሉ። ያው እንደሚታወቀው መከላከያ ወደ ግንባር ወደ ዛ ስለሄደ ቶሎ ብሎ መከላከያ ተመልሶ ቦታውን ይዞ ይምታልን ነው እንግዲህ መከላከያ ያምጣል። ከመከላከያ ያለው ቁርጭ በጣም ከፍተኛ ነው እና የነበረው ስብከት ሳሳተ ኢንፎርሜሽን ነበር። በቃ መከላከያ ሞት ገላቸዋል የሌላ ኃይል ነው ሞታ መታወቁት አይደለም የሚል ያን ስጋት ስለነበር ግን መከላከያ እንዳየው በተለይ ከተሞች እንዳይጎዱ በጥንቃቄ ነው በከተማ ውጭ ነው ኦፕሬሽን ሲያደርግ የነበረው እና ከተማዎቹ በተጠበቀው መልክ ብዙም ጉዳት አልደረሰም። አልፎ አልፎ የሚታይ ጉዳቶች አሉ ግን አጠቃላይ ግን ትንሽ ጉዳት ነው እና ከዚያ አኳያ ህዝቡ አሁንም መከላከያ በየቦታው ቶሎ ደርሶ ያው የመንግስት መዋቅሩም ጀምሮ ስራ እንቅስቃሴ እንዲጀምር ይፈልጋል። ዶክተር ሙሉ እንደው በመጨረሻ እንግዲህ ስራችሁ በጣም ከባድ ነው ብዙ ነገር ይጠብቃችኋልና ከህዝቡ ምን ትጠብቃላችሁ? በዚህ ችግር ውስጥም በዚህ አይነት ስሜት ውስጥም ቢኖረው ወደፊትም መመልከት አለበት ያለውን ሁኔታ በጋራ ለማስተካከልም የህዝቡን ድጋፍ የምትፈልጉ እንደሆነ ገልጻችኋልና ከህዝቡ ምን ትጠብቃላችሁ? እንደው እንደ መልእክትም ቢያስተላልፉ። እንግዲህ በተለይ ህዝቡ አሁን ያው ጸጥታውን ይሄ ሰላሙን ለማረጋገጥ ደራጅቶ በደንብ መስራት አለበት። በተለይ አሁንም ከውጅንብር ጅንብር ወጥቶ እነዚህ የታጠቁ ኃይሎች ቶሎ ብሎ እጃቸው ሰጥተው ሰላማዊ ወደ ሰላማዊ እንዲመለሱ ከማድረግ አኳያ ህዝቡ ሚና መጫወት አለበት ብለናል። ይህም በስር ያየ ነው። ህዝቡ ፍላጎት አለው። ወረድ እንቅስቃሴ ጀምረዋል። ጥሪ በማድረግ ብዙ ሰው ከከተማ ወጣ ሰው አለ። በድንጋጤ ቶሎ ተመልሶ እንቅስቃሴ እንዲጀምር ተጠቃዎችም ብዙዎቹ ዝም ብሎ ያለማወቅ በስሜት ሊሆን ይችላል ትሎ ብለው ለመከላከያ ኃይል ጥቃቸው አስረክበው ወደ ሰላማዊ ህይወት ይህን ሁሉ እንዲያግዝ በአጠቃላይ ግን ያው ሰላሙ እንዲጠበቅ እኛ በምናደርገው የሰላምና መረጋጋት ስራም እንዲያግዝ ነው እንግዲህ በውይይቱም ያነሳ ነው። ይሄ ካደረገ ሌላው ደግሞ ያው አጠቃላይ ትግራይ ህዝብ አሁን በዚህ በሚያውቀው ጉዳይ ላይ በተፈጠረ ችግር የሰዎች በፈጠረ ችግር ችግር ላይ ነው ያለው እና ሁሉም የኢትዮጵያ ህዝብ እንግዲህ ድጋፉ እንዲያደርግ ነው ጥሪ የማቀርበው። ይህ በእንዲህ እንዳለ በትግራይ የቴሌኮሙኒኬሽን አገልግሎት ለማስጀመር ኢትዮ ቴሌኮም በመንቀሳቀስ ላይ መሆኑን ዋና ስራ አስፈጻሚያ ወይዘሪት ፍሬ ህይወት አምሩ በሳምንት ውስጥ እንዲፋ አድርገዋል። የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት አምሩ ለኢሳት እንደገለጹት በአላማጣ የቴሌኮሙኒኬሽን አገልግሎት ሙሉ በሙሉ ጀምሯል። በዳንሻ ሁመራና ማይጸብሪ በከፊል ጀመረ ሲሆን ጉዳት የደረሰባቸውን መስመሮች የመጠገኑ ስራ ቀጥሏል። ወደ መቀሌና ሌሎች የትግራይ አካባቢዎችም የኢትዮ ቴሌኮም ባለሙያዎች መላካቸው ተመልክቷል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ መከላከያ ሰራዊት ውስጥ የነበረውን ውጥረትና ወደ አንድ ወገን ያጋደለ የማረግ አሰጣጥና የስልጣን ተዋረድ ለህዝብ ይፋ ያደረጉት በዚህ ባሳለፍነው ሳምንት ውስጥ ነበረ። ፓርላማው ዶክተር አብይን ጠቅላይ ሚኒስትር አድርጎ መጋቢት 24 2010 ቢሾማቸው ስልጣን እንዳልነበራቸውና በደህንነት ተቋሙ መስሪያ ቤት ተጽዕኖ ስር የቆዩበትን ሁኔታ ለህዝብ ተወካዮች ምክር ቤት በዝርዝር አብራርተዋል። ይህ ጉዳይም በሳምንቱ ውስጥ በህዝብ ዘንድ ትልቅ መወያያ ሆኖ ሰንብቷል። በህወሓት አመራር ላይ ህግን ለማስከበር እርምጃ ለመውሰድ ያልተቻለውም በአቅም ውስንነት እንደነበርም በዝርዝር አስታውቀዋል። በለውጡ ማግስት ጀምሮ በሀገሪቱ ከ100 በላይ የጎሳ ግጭቶች መቀስቀሳቸውን የገለጹት ጠቅላይ ሚኒስትር አብይ በህወሓት መሪዎች እቅድ የፋይናንስና ስልጠና ድጋፍ የተፈጸመ መሆኑንም አስረድተዋል። ሲሳይ አጌና ተጨማሪውን አጠናቅሮታል። የኢህአዴግ ሊቀመንበርነትን ለመያዝ የነበረውን ሁኔታና ስልጣን ከያዙ በኋላ የገጠማቸውን ፈተና በዝርዝር ለመጀመሪያ ጊዜ የገለጹት ጠቅላይ ሚኒስትር አብይ አህመድ በቢሮአቸውና በቤታቸው ጭምር የማያዙበት ሁኔታ እንደነበረና
كإسرائيل يالتر يفتن عن دقات تماتشوم استوصال سلطان اندازو ودى ججيغان نعنبو انداي قوازو يتفتر باتشوم مسنا كل بارلاما بالاتو بزاري ولت زرزروال با قواندرنا ببهر دار قويتاتشو كوالقايتنا كاكمان تمان ننت كوميتي غار بمووايتاتشو يدان ننت مسرابيتو كرساتشو غار قنن ينت ماكوارتون انديهم ياتوان دار قاتشو سجي مفتات لي ينتون ما باباسون عمل كتوال የነገሮች መካረር እና እርሳቸውን ሁኔታዎችን ለመጋፈጥ መዘጋጀታቸውን ተከትሎ ቤተሰቦቻቸውን ከሀገር ለማስወጣት መገደዳቸውንም አስተውሰዋል። ራሳቸውንና መንግስታቸውን ከተጽኖ ለማስወጣት ጠቅላይ ኤታማዦር ሹሙን ጀነራል ሳሞሪያኖስንና የደንነት ኃላፊውን አቶ ጌታቸው አሰፋን ከስልጣን በማንሳት ወደ ርምጃ መሸጋገራቸውን የገለጹት ዶክተር አብይ አህመድ በለውጥ ዋዜማ ተባባሪ የለውጡ መንቀፋት ያሉትን ጀነራል ሳሞራን በክብር በመሸኘት የሰራዊቱን መዋቅር ላይ ጥናት መጀመሩን አብራርተዋል። በዚህም ከሀገሪቱ ሰራዊት ከሻለቃ ማረግ እስከ ጀነራል ማረግ ባለው ስፍራ 55% በትግራይ ተወላጆች መያዙንና የቀረው ኢትዮጵያ ጠቅላላ ድርሻ ከግማሽ በታች 45% እንደነበረ የገለጹት ዶክተር አብይ አህመድ ሹመቱ ከስልጣን አንጻር ሲታይ ደግሞ ይበልጥ ወጥነትና ከፍተኛ ማጋደል የሚታይበት እንደነበር በዝርዝር ገልጸዋል። በዚህም ከሀገር መከላከያ ሚኒስቴር መምሪያዎች 80% እንዲሁም የሀገሪቱን ወታደራዊዞች ሁሉንም በዋናና መከተል አዛዥነት ያዙት የትግራይ ተወላጆች እንደነበሩ የገለጹት ዶክተር አብይ አህመድ ቀጥሎ በሚገኘው ወታደራዊ እርከን ውስጥ ካሉት የግረኛ ክፍለ ጦር አዛዦች 85% እንዲሁም ሜካናይዝድ ክፍለ ጦር አዛዦች 100% የትግራይ ተወላጆች እንደነበሩ በዝርዝር ገልጸዋል። ይህንን ለማስተካከል በርሳቸው አመራር የተደረገውንም ጥረት በዳታ አሳይተዋል። በዚህም የትግራይ ተወላጆች በሀገሪቱ ወታደራዊ መምሪያ ውስጥ ያላቸውን ያልተመጣጠነ 80% ድርሻ ወደ 25% በእዞች ውስጥ የነበራቸውንም የ100% ድርሻ ወደ 25% ዝቅ እንዲል መደረጉን ገልጸዋል። በግረኛ ክፍለ ጦር ውስጥ የነበረውን የ80% ድርሻ ወደ 40 በሜካናይዝድ ክፍለ ጦር ውስጥ የነበራቸውን ድርሻ ወደ 50 ዝቅ ማድረጋቸውንም ገልጸዋል። የሀገሪቱ ከፍተኛ ሰራዊት ቁጥር እንዲሁም መሰረያ በተከማቸበት ትግራይ ክልል በሚገኘው የሰሜንዝ አዛዡና መከተል አዛዡን ጨምሮ አራቱም ከፍተኛ ቦታዎች በትግራይ ተወላጆች ተይዘው እንደነበር አስተውሰዋል። ይህን ለማስተካከል በተደረገው ጥረት የእዛዛዥ ሆነው የተሾሙት ለተና ጀነራል ድሪባ መኮንን ከህዋት አመራሮች ጋር በተደረገ ግብዣ ላይ ራሳቸውን መሳታቸውንና ይህም ከመመረዝ ጋር የተያያዘ እንደሆነም ፍንጭ ሰጥተዋል። ጀነራል ድሪባ መኮንን ጤናቸው በመታወኩና ሥራዊቱ መምራት የማይችሉበት ደረጃ ላይ ሲደርሱ አዲስ አዛዥ ለመሾም መገደዳቸውን የገለጹት ዶክተር አብይ አህመድ አዲሱን አዛዥ ህዋት አመራር አልቀበልም ያለበትን ሁኔታም አስተውሰዋል። የሀገሪቱ የደንነትና የመከላከያ እንዲሁም የፋይናንስ ተቋማትን ተቆጣጥሮ የነበረው ቡድን ለውጡን ለማደናቀፍ በበላ ሀገሪቱ 113 ግጭት መቀስቀሱን ይህም ግጭት ከትግራይ ክልሎች በሌላው አካባቢ ብቻ እንዲካሄድ ማድረጉንም ዘርዝረዋል። ግጭቶቹን ለመቀስቀስ የገንዘብ ድጋፍና ስልጣን እንደሚሰጥ ይህም በሚዲያ ጭምር እንደሚታገዝም አስረድተዋል። ይህም ማቋረጥና መቋጫ ያጣ ግጭት በፓርቲያቸው ውስጥ ያሉ ሰዎች ጭምር ተስፋ ቆርጠው ይዋት ሰዎች የሚሉንን እንስማስ ከመአለት መድረሳቸውንም አስተውሰዋል። ከሰይጣን ጋር እንዴት አብሮ መስራት ይቻላል ሲሉም ጠይቀዋል። መንግስታቸው ራሱን ያጠናከረ ሥራዊቱን በተለይም አየር ኃይሉን በዘመናዊ ቴክኖሎጂ ያዘመነ ድሮኖችን ጭምር የሚጠቀምበት ሚስትራይ ሪፎርም በማድረግ ከህዋ ሰዎች እየታወቁ የተጓዘበትንም ርቀት አሳይተዋል። ከመነሻው ህግን ለማስከበር እንዳይንቀሳቀሱ የኃይል ሚዛን ልዩነትና ያቀም ሱነነት እንደገታቸውም በዝርዝር አስረድተዋል። የህወሓት መሪዎች ጥቅምት 24 ቀን 2013 ዓ.ም ተመረጥ ከምሽቱ 5 ሰዓት ተኩል በሰሜን እዝ ላይ ሰነዘሩት ጥቃት በቀጣይነት ጎንደርና ወልዲያን በመያዝ በየከተሞቹም አመጽ ለመቀስቀስ እንደነበር ገልጸዋል። በሰራዊቱ ከፍተኛ ተጋድሎ እነርሱ በሽምቅ ውጊያ ዘመናቸው 15 ዓመታት የፈጀባቸውን በ15 ቀናት መቀሌን መቆጣጠር መቻሉንም አስረድተዋል። የህወሓት መሪዎችም ቤተሰቦቻቸውን ይዘው ከመቀሌ ሸሽተው ወደ ሀገረ ሰላም መጓዛቸውን ገልጸዋል። ይህ ኃይል በኋላ በዘዘር መጣበታለሁ አሁን ከመቀሌ ሸሽቶ ሀገረ ሰላም አካባቢ እየተሰባሰበ ነው ያለው። እንዲሰሙኝ ፈልገው ትናንትና ማታ ከምሽቱ 4 ሰዓት 5 ሰዓት 6 ሰዓት ከሲቹዌሽን ሩም ውስጥ አብያዲና ሀገረ ሰላም መካከል የነበረው መተረማመስ ስናይን ያደር ነው ላይቭ ነው የምናየው። የጥራት እንቅስቃሴ ማታ አላጠቃናቸውም፣ ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል። የኛንም ያፈኗቸው ወታደሮች ይዘው ሄደዋል። ህዝብ ውስጥ ማብያዲና ሀገረ ሰላም አካባቢ ህዝብ ውስጥ በጣም መተረማመስ ነበር። አናጠቃም ብለን አይተን የተውኑት ትናንትና ይሰማሉ እነሱ ስለሚያውቁት ነው።
ግን አይከተልም ይሄ በጦርነቱ 99 በመቶ ኢላማችንን መተናል 99 በመቶም ህዝብና ተቋማት ላይ ጉዳት በማያደርስ ሁኔታ መፈጸሙንም የገለጹት ጠቅላይ ሚኒስትር አብይ አህመድ ያለም አቀፉ ማህበረሰብ ግፊት በተመለከተም ለዋላዊነታችንን አክብሮ የሚል ምላሽ ሰጥቷል። በአሜሪካ ፕሬዝዳንት አብርሃም ሊንከን ዘመን ኮንፌደራሊስቱ ጀነራል ጄፈርሰን ዴቪስ የፈጸሙትና 3 አመት የቀጠለውን ጦርነት ያስታወሱት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም የተደገመው ይህ መሆኑን ዓለም አቀፉ ማህበረሰብ እንዲያውቀው ጠይቀዋል። ጦርነቱም እንደ አሜሪካኖቹ በ3 አመታት ሳይሆን በ3 ሳምንታት መጠናቀቁንም አስታውሰዋል። ከዚህ ባለፈ በደህንነታችን ሳቢያ ጫናን የማንቀበል በነጻነት የኖርን አንዳንድ አገሮች ሳይፈጠሩ መንግስት የነበረነን ሲሉ ለዓለም አቀፉ ማህበረሰብ መልእክታቸውን አስተላልፈዋል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም እንደሃብንሆን መንግስት በመሆን በጣም ብዙ አመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራም ይገባን ህዝቦች አይደለም። ይሄን ልታቆን ፈልጋለሁ። እንኳን ዛሬ 100 አመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን መርጣለን እንጂ አንገዛም ብለን እኮ ብቻኛው ነጻ ሀገር ናት ኢትዮጵያ። ይሄንን ከረሳችሁ ማስታወስ ያስፈልጋል። የህዝባዊ ወያኔ ሐርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ አባልና የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም እጃቸውን ለመንግስት እየሰጡት በዚህ ባሳለፍነው ሳምንት ውስጥ ነበር። ህገ መንግስታዊ ስርዓቱን በኃይል ለመናድ በመንቀሳቀስና በሽብር የእስር ትእዛዝ ከወጣባቸው ከስልሳ በላይ ሲቪል ባለስልጣናት አንዷ የሆኑት ወይዘሮ ኬሪያ ኢብራሂም ማክሰኞ ዕለት መቀሌ ላይ እጃቸውን ለመከላከያ ሰራዊት መስጠታቸው ተመልክቷል። ከህወሓት ከፍተኛ አመራሮች አምባሳደር አዲስ አለም ባሌማ ቀደም ሲል አዲስ አበባ ላይ ተይዘው መታሰራቸው የሚታወቅ ነው። ወይዘሮ ኬሪያ ኢብራሂም በቁጥጥር ስር ከዋሉ በኋላ በቪዲዮ የተደገፈ ቃለ ምልልስ መስጠታቸው የተሰማ ሲሆን በመገናኛ ብዙሃን በቅርቡ ይለቀቃል ተብሎም ይጠበቃል። በመጨረሻም የኢትዮጵያ መከላከያ ሰራዊት በህወሓት ኃይሎች ላይ ለተቀዳጀው ድል ምስጋና ለማቅረብና አጋርነትን ለመግለጽ በዋሽንግተን ዲሲ በሳምንቱ ውስጥ የሙዚቃ ዝግጅት ተካሂዷል። በአሜሪካ በዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያንና ኤርትራውያን በጋራ በታደሙበት በዚህ የሙዚቃ ዝግጅት ታዋቂ የኪነ ጥበብ ባለሙያዎች ተገኝተዋል። ባጭር ጊዜ ውስጥ በተደረገ ጥረት ከያደው የሙዚቃ ዝግጅት አንጋፋው አርቲስት ማሪቱ ለገሰ፣ ሻምበል በላይነ፣ ፀሐይ ካሳ፣ ደሳለኝ መልኩና ሌሎችም የሙዚቃ ስራዎቻቸውን አቅርበዋል። አበረታተው አጠንክረው ሞራሉን ጠብቀው እንደገና ለእናት ሀገሩ ዘብ እንዲቆም ያደረጉ ስለሆኑ ክብርና ምስጋና ለኤርትራ ወገኖቻችን። ከዚህ በመቀጠል የኤርትራ ኮሚኒቲ ተወካይ አቶ ዮሐንስ ክፍሌን ወደ መድረክ ጋብዛለሁ። የኤርትራ ኮሚኒቲ ተወካይ ተራስተ ለኢትዮጵያኖች ኤርትራኖች እዚህ መጣችሁ የኢትዮጵያ ደስታና ካፋ ደም ዝላበካችሁ ለሁላችሁ እንኳን አደረሳችሁ ለዚህ ማለት ፈልጋለሁ። ዛሬ በሁለት ባንዲራ ተከብያለሁ። ባንዲራ የሀገር መለዮ የህዝብ መለዮ ነው። ላለፉት ሁለት አመት ተኩል ግን እነዚህ ሁለት ባንዲራዎች የፍቅር መለዮ ሆነዋል። ይህ ፍቅር ደግሞ እንደሚቀጥል አልተራተረም። እዚህ ያለነው ኢትዮጵያውያኖችም ኤርትራውያኖችም አንድ ኃላፊነት አለብን። ያ ኃላፊነት ለሚቀጥለው ትውልድ ምንድነው እናስተላልፈው የሚለውን ነገር ሁሉ ጊዜ ማስተዋስ አለብን። ላለፉት 70-80 አመቶች ብዙ ጦርነቶች አይተናል። አብዛኛዎቹ አገሮች ክፍለ ሀገሮች የጦር ቀጠና ሆኖ ነው የከረሙት ለዚህ ሁሉ አመት።
ለመጨረሻ ጊዜ ዛካባቢ በኢትዮጵያና በኤርትራ ይሁንም ኢትዮጵያ ውስጥም ይሁንም ጦርነት የቆመበት ጊዜ መጣ ይመስለኛል። ያንን ደሞ ራይ ያለው ፕራይም ሚኒስተር ስለመጣ ብቻ ነው ብየንም ገምተው። ለመጀመሪያ ጊዜ በኢትዮጵያና በኤርትራ በኩል ያሉት መሪዎች አይን ለአይን የተያዩበት ጊዜ ነው። አንድ አይነት ሐሳብ ይዘው የመጡበት ጊዜ ነው። አንዱ አንደኛው የጀመረውን አርፍተ ነገር የሚጨርሱበት ጊዜ የመጣበት ጊዜ ነው። ያ ደሞ ሰላም ነው። ስለዚህ ወደ ኋላ ልመለስና ኢትዮጵያውያንም ኤርትራውያንም ለልጆቻችን እናሳልፈው ነገር ካለ ሰላም ነው። ሰላም ብልጽግና ነው። ይሄን ደሞ ማወቅ ይገባናል። በጣም እግዚአብሔር ይስጥልኝ። ዘራ አክብርልኝ። እዛ አካባቢ ላንዴም ለመጨረሻ ሰላም መጥቷልና በተቻለ መጠን ሁላችንም ባለን አቅም እንጠብቀው። ዘራ ይስጥልኝ። Say it for me. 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 Say it for me.
ነበርን ወይ መከላና ሀደዋ ሌላ መቶ ነው ወይ ለኛ የተሰዋ እኛ ነበርን ወይ ከባህር መሰማ የታሪክ ሲዳ ተፋፍ ለሄደት ምስክር ለችግር መስደል ላይ ስደት መስፈር ላይ ፋሩ መስረፍ ላይ መስረፍ Oh.
የኢትዮጵያ ስትራይት ቴሌቪዥን ተከታታዮች ያሳለፍነው ሳምንትን አበዜናዎች አጠራርገን የዳሰስንበት የዛሬ ጥንቅራችን በዚህ አበቃ። ሳምንቱ የሚያፈራቸው አበይ ክስተቶች መልስ እንገናኛለን። እስከዛው ቸርና ሰላም ሁሉ ለእናንተ ይሁን። ጤና ይስጥልን።